ሰላም ሰላም፣ የተወደዳችሁ ተመልካቾች እንደምን አላችሁ? ዛሬ WH question እንመለከታለን። ደግሞ ስንመለከት በምሳሌ አድርጌ ነው ማብራራቸው ማለት ነው። ተከታተሉ፣ በጣም ይጠቅማችኋል። ይሄ ቻናል ሞደርን እንግሊሽ ነው። ዛሬ ኮንቨርሴሽን ነው ማለማመዳችሁ። እንዴት ነው ስናወራ ወይ ከሰዎች ጋር ጥያቄ ስንጠይቅ WH ወርዶችን ተጠቅመን ጥያቄ እንዴት እንጠይቃለን የሚለውን ነው ማሳያችሁ ማለት ነው። ስለዚህ ዛሬ እነዚህ WH ቃላቶችን ነው የምንማረው ማለት ነው። ኦኬ፣ በጣም ቀላል ነው። ቀለል አድርጌ ቀስ ብዬ ነው ማብራራው። አብረን እንቆያለን ማለት ነው። WH questions ማለት ምን ማለት ነው? WH questions የሚባሉት እነዚህ ናቸው። ኦኬ፣ እነ WH question words የሚባሉት እነ why, who, when, what, where, how, which እንደዚህ እና ከዚህ ጋር የተገናኘ ሰባት ናቸው። በብዛት ሀውን ጨምሮ ሰባት ናቸው ማለት ነው። እነዚህን ትርጉማቸውን አሳያችኋለሁ፣ እንዴት አረፍተ ነገር ውስጥ እንጠቀማለን የሚለውን ደግሞ ከምሳሌ ጋር አብራራለሁ። በመጨረሻ ኤክሰርሳይዝ አለች የምትሰሯት ማለት ነው። መልመጃ ምን ያህል እንደተረዳችሁ እናንተም ራሳችሁን የምትፈትሹበት ነው። መልሱን ደግሞ ኮሜንት ስር ጻፉልኝ። ኦኬ ስንት እንዳገኛችሁ ማለት ነው። መልስ ጽፍ ያለው እዛው ላይ ሰጥቻለሁ። ከአምስት ስንት እንዳገኛችሁ ፈተናውን ኮሜንት ላይ ጻፉልኝ። የቱም ከባድ እንደሆነ ካወቅኩ ማብራሪያ መስጠት እችላለሁ ማለት ነው። እዛው ላይ ኮሜንታችሁ ላይ መልስ ሰጣችኋለሁ። ስለዚህ ዋይ፣ ሁ፣ ዌን፣ ዋት፣ ዌር፣ ሃው፣ ዊች እነዚህ ምንድን ናቸው ማለት ነው። WH questions የሚባሉት ናቸው ማለት ነው። ኦኬ WH questions are used when asking questions. WH question words የምንጠቀማቸው መቼ ነው? ጥያቄ ስንጠይቅ። Are used when asking questions or are used to ask questions. ጥያቄ ለመጠየቅ። ኦኬ ጥያቄ መጠየቅ ስትፈልጉ ምንድነው የምትጠቀሙት ማለት ነው? WH መጠቀም ትችላላችሁ። ኦኬ ሌሎችም ጥያቄ መጠየቂያ ዘዴዎች ከሁለት እስከ ሶስት የሚሆኑ አሉ። እነሱን በተከታይ ከዚህ ቀጥሎ በምሰራቸው ቪዲዮዎች ላስተምራቸው ተዘጋጅቻለሁ። ለዛሬ ግን በWH እንጀምር በሚል ሀሳብ ነው። ምክንያቱም WHዎች በጣም መሰረታዊ የሆኑና ብዙ ሰዎች ብዙ ጥያቄዎችን ስንሰራ የምንጠቀምባቸው ስለሆኑ ነው በነሱ የጀመርኩት ማለት ነው። ለምሳሌ ዌር WH question ነው ብዬ ወርድ ነው ብያችኋለሁ። ዌር አንደኛ ኤ ላይ ምን ይላል? ዌር ዱ ዩ ሊቭ። ዌር ዱ ዩ ሊቭ የት ነው የምትኖረው ማለት ነው ትርጉሙ። መላሹ ወይም ቢ ደግሞ አይ ሊቭ ኢን አዲስ አበባ ይላል። አይ ሊቭ ኢን አዲስ አበባ ይላል ማለት ነው። ስለዚህ የት ነው የምትኖረው? አዲስ አበባ ነው የምኖረው ብሎ ይመልሳል። ይሄንንም ዌር ዱ ዩ ሊቭ ስትባሉ አይ ሊቭ ኢን አዲስ አበባ ማለት ነው ማለት ነው። ዌር የጥያቄ ቃል ነው። ዌር እንዳትረሱ፣ የት የሚል ትርጉም አለው። እያንዳንዳቸውን ስለማብራራ አሁን ለምሳሌ ያህል ብቻ ነው። ምንም የሚያስጨንቃችሁ ነገር የለም ማለት ነው። ቀጥሎ እያንዳንዳቸውን አንድ በአንድ እንመለከታለን። ለምሳሌ እዚህ ጋር ዌን፣ ዌን የሚለው ቀጥታ የአማርኛ ትርጉሙ መቼ ማለት ነው። መቼ ወይም መች ወይም ጊዜ ማለት ነው። ታይም ጊዜን የሚጠይቅ ነው። ጊዜን ለመጠየቅ የሆነ ኢቨንት የሆነ ድርጊት የሚደረግበትን ጊዜ ለማወቅ ስንፈልግ ዌን ብለን እንጀምራለን። ጊዜን መጠየቅ ስትፈልጉ በምንድን ነው የምትጀምሩት ማለት ነው? ዌን። ለምሳሌ የሆነ ሰው ልደት አለው እንበል። ስለዚህ የዛን ሰው ልደት ለማወቅ ቀኑን ለማወቅ ምን እናደርጋለን? ዌን ኢዝ ዩር birthday ብለን እንጠይቃለን። when is your birthday? ይሄ ማለት የልደት ቀን ወይም ቀንሽ መቼ ነው? ልደትሽ መቼ ወይም ቀኑን ስንጠይቅ መቼ ነው ብለን ስንጠይቅ ማለት ነው። መላሹ ደግሞ ምን ይላል? ቢ my birthday is on the 27th of September ማለት ይችላል። my birthday is on the 27th of September ልደቴ መስከረም 27 ነው ብሎ መመለስ ይችላል ማለት ነው። ስለዚህ on the 27th of September እቺን እንዳትረሱ። on the 27th of September የሆነ ጉዳይ ቁጥሩን አስቀድማችሁ እንደዚህ መናገር ትችላችሁ። on the 27th of
September ብላችሁ መናገር ትችላላችሁ በእንግሊዘኛ ማለት ነው። ኦኬ ስለዚህ when ምንድነው ጊዜ መቼ የሚላለው። ስለዚህ ጊዜን ተጠይቁ የሆነ ነገር የሚደረግበትን ቀን ማወቅ ስትፈልጉ ሰዓቱን when is birthday ማለት ትችላላችሁ። ለታለይ ቀኑን ስንጠይቅ ነው when የምንጠቀመው ማለት ነው። ኦኬ ከwhen ቀጥሎ what-ን እንመልከስቲ። what ማለት ምን የሚለው የአማርኛ ትርጉም አለው። what ማለት ምን ምን ይላል። what is this animal? what is this animal? ይሄ እንስሳ ምንድነው ብሎ ይጠይቃል። b ደግሞ ምን ይላል። it is an elephant. it is an elephant ብሎ ይመልሳል ማለት ይሄ እንስሳ ምንድነው ብሎ ሲጠይቅ ዝሆን ነው ብሎ መላሹ ደግሞ ይመልሳል። ስለዚህ ምን የሚለውን እዚህ ጋር what is የሚለውን what በሚለው ተጠቅመናል። what is this animal ይሄ እንስሳ ምንድነው በሚለው what-ን ተጠቅመናል ማለት ነው። ትርጉሙ ምንድነው ምን ማለት ነው። ኦኬ what ደግሞ የሆነ ነገር ምን የሚለውን ለማወቅ ምን እንደሆነ ለማወቅ ምን በሚለው ስንጠይቅ what is this what ምናምን ብለ ምን እየሰራ ነው what are you doing what የሚለውን መጠቀም እንችላለን ማለት ነው። ኦኬ ከwhat ቀጥሎ ደግሞ ምን እንመለከተው why ደግሞ ለምን why ማለት ለምን የሚል ትርጉም አለው። ምክንያት ወይም reason ስንጠይቅ ነው why ነው የምንጠቀመው። ምክንያት የሆነ ጉዳይ ምክንያቱን ስንጠይቅ why የሚለውን ወይም ደግሞ ለምን የሚለውን እንጠቀማለን ማለት ነው። ኤ ለምሳሌ why do you like dogs? why do you like dogs? ይሄ ማለት ውሻ ለምን ትወዳለህ ብሎ ወይም ትወጃለሽ ብሎ ይጠይቃል። why ምክንያቱን ማለት ነው። ስለዚህ የሆነን ጉዳይ ምክንያት ስንጠይቅ why እንጠቀማለን ማለት ነው። እዚህ ጋር እንደምትመለከቱት why do you like dogs? why ትርጉሙም ለምን ማለት ነው። መላሹ ደግሞ because they are friendly ከሰው ጋር በጣም የሚቀራረቡ ናቸው ብሎ ይመልሳል ማለት ነው። ውሻ የሚወድበት ምክንያቱ እነሱ በጣም ከሰው ጋር friendly ናቸው ይቀራረባሉ የሚለው መልስ ይጠዋል ማለት ነው። ኦኬ why-ንም በዚህ ለምን ምክንያት ስትጠይቁ ተጠቀሙበት። ኦኬ ቀጥሎ የምንመለከተው ደግሞ who ነው። who man ማለት ነው በአማርኛ ማን ነው ማን ምናምን ስንል ማንነትን ስንጠይቅ ለሰው ነው who የምንጠቀመው ብዙውን ጊዜ። who man ለሰው who ለእንስሳ እንጠቀመው። ኦኬ ለሰው ብቻ ነው ማን የምንለውን በብዛት በአማርኛ ራሱ ስለሰው ወይም ሰው ስንጠይቅ ነው ማለት ነው። who is this man ይላል። who is this man ሲል መላሹ ደግሞ is ignatius loyola ማለት ይችላል። ይሄ ሰውዬ ማን ነው? who is this man ሲል ቢ ደግሞ he is ignatius loyola ይላል። እሱ ignatius loyola ነው ብሎ ይመልሳል ማለት ነው። ኦኬ he is ignatius loyola ብሎ ይመልሳል። ስለዚህ who ማን ነው ብላችሁ ሰውን ስንጠይቁ who ተጠቀሙ። who ለሌላ እንስሳ ግን አያገለግልም ለሰው ብቻ ነው። ኦኬ who ማን ነው who are you ማን አንተ ማለት ትችላላችሁ። ኦኬ ስለዚህ ሁን ለሰው ማን ነህ ወይም ማን ነሽ ወይም ማን ነው የሚለውን ትርጉም ሲመጠቀም ስትፈልጉ በሁ ተጠቀሙ ማለት ነው። ኦኬ ሌላኛው WH ደግሞ where ነው። where WHERE yet a where are you going ይሄ ወዴት እየሄድክ ነው የሚል ትርጉም አለው። መላሹ ደግሞ ቢለ I'm going to China ይላል። I'm going to China ወደ China እየሄድኩ ነው። ስለዚህ where ቦታ place okay yet where are you going ወዴት yet እየሄድክ ነው። ስለዚህ I'm going to ወደ China ወይም China እየሄድኩ ነው ብሎ ይመልሳል ነው። ስለዚህ where ከቦታ ጋር የተገናኘ ነው። ቦታ place ስለዚህ yet የምንለው place ስንጠይቅ ነው ማለት ነው። ኦኬ ቀጣዩ ደግሞ how ደግሞ እንዴት የሚል ትርጉም አለው። እንዴት ሁኔታን ነው የሚጠይቀው። ይሄ ነገር እንዴት ሆነ ይሄ ድርጊት ይሄ ነገር እንዴት ተከሰተ
ሁኔታውን እንዴት እንደሆነ የሆነ ነገር ስንጠይቅ እንዴት በሚለው ቦታ ሃውን እንጠቀማለን ማለት ነው። ለምሳሌ ኤ ላይ ሃው አር ዩ ይለዋል ጠያቂው ሃው አር ዩ። መላሹ ደግሞ ቢ ላይ አም ጉድ ይላል። አም ጉድ ይላሉ አሁን አሜሪካኖች በብዛት እንዴት ነህ ሲባሉ ማለት። ስለዚህ ሃው አር ዩ ማለት እንዴት ነህ ማለት። አም ጉድ ደህና ነኝ ጥሩ ነኝ ማለት ነው። ስለዚህ ጉድ አም ጉድ። ስለዚህ ሃውን በዛ ተለማመዱ ተወቁ ትላችኋለሁ። አም ጉድ ማለት ነው መልሱ ማለት ነው። ሃው አር ዩ ስትባሉ እናንተ አም ጉድ ማለት ትችላላችሁ። ኦኬ የመጨረሻው ዊች ነው። ዊች የቱ ሰው ላልሆነ ነገር ነው ግን ዊችን የምንጠቀመው። ሰው ለሆነ አንጠቀምም። ኦኬ ዊችን የምንጠቀመው ሰው ላልሆኑ ነገሮች። ለምሳሌ ዊች ሸርት ዲድ ዩ ላይክ፣ የትኛውን ሸሚዝ ነው የወደድከው? አይ ላይክድ ዘ ፒንክ ዋን፣ ፒንኩን ነው የወደድኩት ብሎ መመለስ ይችላል ማለት። ስለዚህ ዊች ሰው ላልሆነ ነገር የትኛው ለማለት እንጠቀማለን፣ ወይም የቱ ለማለት እንጠቀማለን ማለት ነው። ዊችንም በዚህ ያዙት፣ ሰው ላልሆነ። ሁ ሰው ለሆነ ሲሆን፣ ዊች ደግሞ ሰው ላልሆነ እንስሳ የሚሆን እቃ መጠቀም እንችላለን ማለት ነው። ኦኬ እንደዚህ ሰባቶቹን ጨርሻለሁ። ኦኬ ሰባቱን ለምሳሌ ዊችን ኤ ላይ ዊች ሸርት፣ ሸርት ነው እዚህ ጋር ሸሚዝ። ሸሚዝ ሰው ያልሆነ ነገር ነው፣ ለዚህ ነው ዊች የተጠቀምነው ማለት ነው። ኦኬ ልምምድ ወይም ፈተና እዚህ ጋር ኤክሰርሳይዝ አለኝ። ኤክሰርሳይዝ እነኚህን ጥያቄዎች ትመልሳላችሁ ማለት ነው። አምስት ጥያቄዎች ናቸው። መልሱን ደግሞ አስቀምጫለሁ። አምስቱን ጥያቄዎች መልሱና ስንት እንዳገኛችሁ ኮሜንት ላይ ጻፉልኝ ፕሊዝ፣ እፈልገዋለሁ። ለእናንተም አሪፍ ነው። ኦኬ ለእኔም ይጠቅመኛል። መልሱን እፈልገዋለሁ ስንት እንዳገኛችሁ ማለት ነው። ስለዚህ ከሚማሩ ተማሪዎች ምን ያህሎቹ እኔ የማስተምረው የት ደረጃ ላይ ምን አይነት ቪዲዮ ማዘጋጀት እንዳለብኝ ሁሉ ይጠቅመኛልና ኮሜንት ላይ ያገኛችሁትን በታማኝነት ጻፉ። ቀጥታ ወደ ፈተናው እንገባለን። የመጀመሪያው ዳሽ ኢዝ ዊሜንስ ዴይ፣ ዳሽ ኢዝ ዊሜንስ ዴይ። ኤ ዌር፣ ቢ ዌን፣ ሲ ዌር። ይሄንን ሰዓት ወስዳችሁ አይታችሁ መልሱት። አንደኛ ይሄ ነው። ሁለተኛ ዳሽ ኢዝ ዘ ቤስት ቲቸር ኢን ዩር ስኩል፣ ዳሽ ኢዝ ዘ ቤስት ቲቸር ኢን ዩር ስኩል። ዋይ፣ ዋት፣ ሁ። ኤ ዋይ፣ ቢ ዋት፣ ሲ ሁ። ሶስተኛ ዳሽ ኢዝ ዘ ሚኒንግ ኦፍ ስሎት፣ ዳሽ ኢዝ ዘ ሚኒንግ ኦፍ ስሎት። ኤ ዋት፣ ቢ ዋይ፣ ሲ ዊች። ከዛ ወደ አራተኛው ስናልፍ አራት ዳሽ ዶግ ዲድ ዩ ላይክ ሞስት፣ ዳሽ ዶግ ዲድ ዩ ላይክ ሞስት። ዊች፣ ዛት፣ ሁ። እዚህ ምረጡ። ወደ አምስተኛው ስናልፍ ዳሽ ኢዝ ኦውነር ኦፍ ዚስ ቢልዲንግ፣ ዳሽ ኢዝ ዘ ኦውነር ኦፍ ዚስ ቢልዲንግ። ኤ ሁ፣ ቢ ዌር፣ ሲ ቦዝ ኤ ኤንድ ቢ አር አንሰርስ ይላል አምስተኛው። ስለዚህ ከአምስቱ ምረጡ። መልሱን አሁን ላሳያችሁ ነው። እናንተ ግን መልሱን ሳታዩ ሁሉን መጨረስ አለባችሁ ማለት ነው። አንሰርስ እነኚህ ናቸው ማለት ነው። ቢ ሲ ኤ ኤ ሲ፣ ይሄ ነው መልሱ። ከአምስት በታማኝነት ስንት እንዳገኛችሁ እንድጽፉልኝ አሁንም አስታውሳችኋለሁ። በሌላ ትምህርት ደግሞ እንገናኛለን። ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ፕሊስ አድርጉ። ታንክ ዩ ፎር ዋቺንግ። በሌላ ትምህርት ደግሞ ቀጣይ እንገናኛለን። እስከዛ ግን ቪዲዮ እስካዘጋጅላችሁ በደንብ እየተለማመዳችሁ ጠብቁኝ። ለዛሬው አመሰግናለሁ።